ካወቅና ከተረዳን በደንብ አርገን የምንለሰልስ ከሆነ ዝናው ላይ የምንቀመጥ ከሆነ የተደበቁ የሚመስሉ የማይገኙ የሚመስሉ ነገሮች እንኳን ከሆነ ነገር ላይ ሲወጡ ታያላችሁ። አሁን እዚህ ቦታ ላይ መንገል ለምንሄድበት ራሱ ትንሽ ቆይቶ ውሃ ብናፈጥ ብንፈስ የሆነ ነገር ሲወጣ ታያላችሁ። ዘሩን በቃ እንዲወጣ ጉልበት የሚሆነው ዝናቦች ናቸው። አሁንም የእግዚአብሔር ቃል ወደ እናንተና ወደ እኔ ሲመጣ በሕይወታችን ላይ መልካም ነገር አይታይበትም፣ አይገኝበትም፣ ፍሬ አይገኝበትም ተብሎ ተስፋን የተቆረጠበትን ሰው እግዚአብሔር ቃል ሲያረሰርሰው ማቆጥቆጥ ይጀምራል። እንዴ ሰውዬ ይህች ልጅ እንዴት እንደዚህ ልታመጣ ቻለች እስከሚባል ድረስ ማለት ነው። ግን ምንድን ነው ዝናቡ ላይ ምን ማድረግ አለበት ማለት ነው? መቆየት ያንተና የኔ ምርጫ ነው ማለት ነው። ስለዚህ ዝናቡ ሲመጣ ዣንጥላ አትዘርጉ ማለት ነው። በቃ አትደበቁ፣ ኑ ወደዚህ ኤክስፖዝ ኑ በደንብ አላችሁ ማለት ነው። ዛሬ ሼር ላደረጋችሁ ፈልገው ምንድን ነው ስቶርሞችን፣ ይሄ ማዕበል በቤታችን ላይ የመጡ ማዕበሎችን እንዴት አድርገን እንደምንቋቋም አንዳንድ ከላይፌ ላይ ሼር አድርጋቸዋለሁ። ማዕበሎች፣ ነውጦች፣ የተለያየ አይነት ፕሮብሌሞች ቤታችን ላይ ስንሄድ በጉዞችን ላይ ይመጣሉ፣ ይነሳሉ። የሚነሱበትን ምክንያቶች ከዛም እነሱን ችግሮች ደግሞ የምንቋቋምበትን ጥበቦችን አስተምራቸዋለሁ። በአለፈው ሳምንታት ስለሚሄድ ስንማር ሁሌ ከውጭ ያሉትን ማንኛውንም ነገሮች ሁሉ መቋቋም፣ መቆጣጠር፣ በውጭ ባሉ ነገር ላይ የመወሰን ስልጣን አልተሰጠንም። ከኛ ውጭ ያሉት ነገሮች ሁሉ በፈለጉበት ኃይልና በፈለጉበት ጉልበት ወደ እኛ ሊመጡ ይችላሉ። ወደ እኛ ብዙ ስቶርም፣ ብዙ ችግሮች፣ ብዙ ማዕበሎች ሊነሱ ይችላሉ። ከማንም ከምንም በምንም ሁኔታ ስለ እነሱ መጨነቅም ማዘንም አያስፈልጋችሁ። እኔ እግዚአብሔር ልጅ ስለሆንኩ አንዳች ነገር አይነካብኝም አይደርስብኝም አትበሉ። እንኳን እናንተ ጌታ ኢየሱስ ክርስቶስ በተሳፈረበት መርከቡ ላይ ድብን ያለ ሞት ሊያመጣ የሚችል ማዕበል ምን አድርጓል ማለት ነው ተነስቶ እኔ ኢየሱስ ስለሆንኩ እንዴት አላለም ማለት ነው። መፍትሄው በእጁ እንደሆነ ስለሚያውቅ አርፎ ተረጋግቷል ማለት ነው። ጌታ ስለ መፍትሄ ይነግራቸዋል እንጂ ስለ ውጫዊ ነገሮች ምንም ችግር የለም። ስለዚህ አጠገቦቻችሁ በላይፋችሁ ላይ ብዙ ችግሮች ሁሉ ከራሳችንም ከሰውም ከሁኔታም ከአገርም ሊነሳ ሊመጣ ይችላል። ይሄ እንዳይመጣ ብላችሁ መጸለይ ሞኝነት ነው። በፍጹም በዚህ ዓለም ላይ በመርከቢቷ ላይ ስንኖር ብዙ መርከቢቷን ሊያናውጣት ሼክ ሊያደርጋት የሚችል ብዙ ፕሮብሌሞች ሊመጡ ይችላሉ። ግን ዋናው ነገር የመጡትን ማንኛውንም ነገሮችን ሁሉ ግን መቋቋም ወይም ደግሞ ወደ መልካም ነገር የመገልበጥ እድሉ በእኛ ዘንድ አለ ማለት ነው። ስለዚህ እግዚአብሔር የሚናገረው የሚያወራው ስለ ውጭ ላለው ነገር ሳይሆን ስለኛ ነው። ስለዚህ ስለሚሄድበት መርከብ ሁሉ መጥቶ ሲሄድ ሶርም ተነስቶ ያችን መርከብ አናውጠዋት፣ ሼክ አድርጓት፣ ጌታ ኢየሱስ ክርስቶስ ተነስቶ እንዴት ማዕበል ተነሳ አታቀኝም ብሎ ከማዕበል ጓ አልተከራከረም። ለማዕበሉ የሚገባውን ነገር አንድ ነገር ተናገረ፣ ጸጥ በልና ረጭ በል ብሎ ምን አድርገው ተናገረው። ገጽጸው ማዕበሉ ምን ይላል ጸጣል። ከዛ ሁለተኛ ደግሞ ደቀ መዛሙርትን ሐዋርያቶችን ደግሞ ምን አላቸው ማለት ነው፣ እናንተ እንዴት በእግዚአብሔር ምን አዳርጉ አታምኑም? እናንተ እምነት የሌላችሁ ይህንን ነገር ወስዳችሁ እናንተ ውስጥ ያለውን ነገር ባለማወቃችሁ ባለመረዳችሁ ያላችሁን ነገር ለችግሩ ሰጥታችሁ ጸጥ ማሰኘት ስትችሉ ፕሮብሌምን ወስዳችሁ ማልቀሳችሁና ወየው ጠፋው ማለታችሁ ስህተት ነው። ስለዚህ እምነት ምን ያደርጋቸዋል? ጎድላቸዋል። እምነት የጎደላቸው ምንድን ነው ማለት ነው? እምነት ሁል ጊዜ ከምንሰማው ነገር ምን የምናደርገው ነው የምናገኘው ነው። ያ ማለት እግዚአብሔር ስለ እናንተ በሚያስበው ሀሳብ የተሞላ ሰው እምነቱን እግዚአብሔር ላይ ማስቀመጥ ይችላል። ስለዚህ እምነቱን እግዚአብሔር ላይ ካስቀመጠ እና በእግዚአብሔር ፍቅር ላይ ካረፈ ፕሮብሌም ሲመጣ ከዚህ ፍቅር ግራውንድ ተነስቶ ችግር ላይ ምን ማድረግ ይችላል? መናገር ይችላል። ስለዚህ ማዕበልን ጸጥ ማድረግ ትችሉ ነበር፣ ይሄ አድቫንቴጅ ነበረባችሁ ብሎ ጌታ ህይወታቸውን አዳናቸው። ቀጥሎ ደግሞ ዋናው ትምህርቱ እኔ ያለሁላችሁ ማዕበል አቁምላሉ አርልማት ነው። እናንተም ልክ እንደኔ በአባታችሁ ፍቅር ምን ማድረግ አለባችሁ? መቆም አለባችሁ። አሁንም ጌታ ድረስልኝ ጌታ ካለ አትበሉ። ስለዚህ እግዚአብሔር ስልጣኑን ሁሉ ለእናንተ ምን አድርጓችኋል? ሰጥቷችኋል። ስለዚህ በማዕበል ላይ በማንም ላይ የማስቆም እድል ስላላችሁ ነው ኢየሱስ ክርስቶስ ተነስቶ ምን ያደርጋቸው የገጸጻቸው፣ እንጂ ይሄ እድል ባይኖርላቸው እሱ ነበር መሀል ገብቶ አይዟችሁ ብሎ የሚያረጋጋቸው ማለት ነው። ግን እኔም ያስቆምኩበትና እናንተም ማስቆም የምትችሉበት እድል ምንድን ነው? እኩል ነው፣ አንድ ነው።
ስለዚህ እናንተ እኮ ብትናገሩት እኔ መነሳት አያስፈልግኝም። ለእናንተም እኩል ይሄ ማዕበል ምን ያደርጋል? ይታዘዛል። እሺ ማለት ይችላል። ግን ይሄንን ገና ይሄንን ማስተዋል ይሄንን መረዳት አላመጡም። ስለዚህ ምን ያደርጋሉ? ይፈሩ ይናወጡ ነበር ማለት ነው። ስለዚህ አሁንም ብዙዎቻችን ሰይጣን በላይፋችን ላይ ትልቁ ነገር የሚሸውደን ይሄን ነው። እግዚአብሔር ይችላል፣ እግዚአብሔር ማዕበልን ያቆማል ስትሉ አይቃወማችሁ። በዚህ ላይ ፈተና የለም። እሱ ከእናንተ በላይ እሱ ነው ያውቃል። ብትሰብኩትም አስብከቱም እግዚአብሔር ማዕበልን አይደለም ሰማይና ምድር የፈጠረ ነው ማለት። ዋናው የሰይጣን ትልቁ ተግሩ አንተ ይችላል ስትል ነው። አሪፍ ምነት ይመስላል ጌኔ ጌታ ትላላችሁ። ምንም እኮ የሚያቅተው ነገር የለም፣ ምንም ያስነው ነገር የለም። ሁሉን ነገር ይላል። ዋጋው እሱ ጋር ለም ያለው መፍቴው እሱ ጋር ለም ያለው እግዚአብሔር መቻሉን ራሱ ከገለጠላችሁም የወለደን እኛም የዛ ስልጣን ባለቤት እንደሆነ ለምን ለማድረግ ነው? ለማሳየት ካልሆነ በስተቀር እኔ ይችላል እናንተ ተቀመጡ ማለት አይደለም። እግዚአብሔር ለመደነቅ አይደለም ችሎታውን ያሳየው። ስለዚህ እግዚአብሔር አባታችንም ሊያነሳን የመጣ ነው። ማን ነው? እኛን። ሁላችሁ በቀላሉ ነገር ልንገራችሁ፣ መዳን የሚባለው ነገር እኮ እግዚአብሔር ተሸንፎ አይደለም ወይ እግዚአብሔር ወርቆ አይደለም። እግዚአብሔር ከቦታው ተንቀሳቅሶ ሉስ አርጎም አያውቅም። መዳን የሚባለውም ይወላል ሞት የሚባለውም ሰው ስልጣኑን አጥቶ ነው። ዳነም ሲባል ሰው ስልጣኑን ምን ሲያደርግ ነው? ሲያገኝ ብቻ። የወደቅ ነው እኛ ነው የተነሳ ነው ማን ነው እንጂ እግዚአብሔር መንግስት አንዳች ነገር አልጎደለበትም። እግዚአብሔር በሁሉ ነገር። ስለዚህ እኛውም በክብር ስንሄድ ነበር ከግብር ጎደለን። መጥቶ ክብሩን ሰጥቶ መልሶ ምን አድርገን ወደ ቦታን አመለሰን። ወንጌል የተጻፈው ስለአንተ ነው፣ ስለ እኔ ነው ምክንያት። ስለዚህ ሁላችንን የሚያወራው አንተን ነው። እና እግዚአብሔር ማንም ይችለው የለም ሁሉ ፈጠረ ብላችሁ ብትነግሩ እዚህ ላይ እምነት አይደለም ማለት ነው። ይህንን ያውቃልም ይንቀጠቀጣልም ነው የተባለው። እሱ ይረዳል በደንብ አድርጎ ማለት ነው። ግን እኔ ጸጥ አሰኛለሁ ማለት ግን ጸጥ ትላለህ። እዚህ ላይ አፍን ነው የሚያዘጋ ማለት ነው። በቃ እኔ ብለህ መንቀሳቀስ ስትጀምር ፈተናዎች ይመጣሉ። ስለዚህ እግዚአብሔር የሚያነቃቃን የሚያበረታታን በማዕበሉና በንፋሱ ላይ በማንኛውም ፕሮብሌም ላይ ኮንትሮል የማድረግ አቅሙ አንተ ጋር አለ፣ አንቺ ጋር አለ። ስለዚህ በተሰጣችሁ ስልጣን ምን ማድረግ ጀምሩ? መንቀሳቀስ ጀምሩ። ስለዚህ ዛሬ አንድ ነገር ልንገራችሁ። ስቶርም፣ የተለያየ አይነት የህይወታችን ቻሌንጆች የሚነሱበት የመጀመሪያው መንገድ ምንድን ነው? ከሰይጣን ስቶርም ሊነሳ ይችላል። ማዕበሎች ይመጡ ይችላል። ከዚህ ሁለተኛውን አሳያችኋለሁ፣ ከዛ መፍትሄዎችን አሳያችኋለሁ። ሰይጣን ማናችንም እንደ እግዚአብሔር ልጆች ስንሆን ሁላችንም ጠላታችን ዲያብሎስ ወይም የማይወደን እኛን ደስ የማያሰኝ በእኛ መልካምነት የማይደሰት ጠላት አለን ማለት ነው። ይህ ጠላት ሁል ጊዜ አንድን ነገር አድቫንቴጅ ፈልጎ የሆነ ነገር ለማግኘት እንደሚዞር ምንድን ይላል? አንበሳ ነው። አንበሳ የተናገረው ምንድን ነው? ልክ ለአደን ምን እንዲያደርግ የሚወጣን አይነት አንበሳን አስቡት። እሱ ሁል ጊዜ አንድን ነገር ለማግኘት ሀሳቡን ሳይከፋፍል ሁል ጊዜ ወይ የሚበላውን ነገር ለማግኘት ወይ እንትን ሜዳ ፍየሎች ምናምን ሚዳቆ ምናምን ለመብላት ሲያስብ ከጠዋት እስከ ማታ ያችን ነገር ለማግኘት በጣም ይዞራል፣ ይፈልጋል። አድቫንቴጅ ለማግኘት ለምን የዘነጋውን በቀላሉ ማግኘት የሚችል ሮጦ ማግኘት የሚችለው ነገር ያንን እድል ለማግኘት አጥብቆ እንደሚፈልግ ማለት ነው። ያ አቴንሽኑን ነው የሚያሳየው እንጂ ሰይጣን የአንበሳ አይነት ነው ማለት አይደለም። ግን አሰራሩ በዛ አይነት ረሃብና ናፍቆት ነው የሚሰራው። ስለዚህ ዛሬም እኔ እናንተም በላይፋችን ላይ ጠላት በዙሪያችን በተገኘው አጋጣሚ ሁሉ ወደ እኛ ሊያስገኘው የሚችለውን አክሰስ ምን ያደርጋል ማለት ነው? ይጠቀማል። ስለዚህ ሰይጣንን ጉልበቱን አትሳቱት፣ በኃይሉ ይማርካቸዋል፣ ስቶርም ያነመሳባቸዋል ተብሎ አይደለም የጻፈው። የዲያብሎስን ሐሳብ ምን አንታደርጉት። ስለዚህ የሰይጣን ትልቁ ጉልበቱ ምን ማድረግ ነው ማለት ነው? ማታለልና ማሳት ብቻ ነው እንጂ እጃችንን ጠምዝዞ የሚያስነሳው የሚያመጣው አንዳች ነገር የለም። ስለዚህ ዛሬም በሕይወታችሁ ላይ በጣም ትልቁን ነገር ማሰብ ያለባችሁ በጣም ያልበሰሉ እግዚአብሔር እኔ እናንተን አድኖን ወደ ፍቅሩ መንግሥት መልሶን ከአብ ቀኝ እንደተቀመጡ መንግሥታቸው የተለወጠ ከጨለማ አገዛዝ አልፈው በአባታቸው እቅፍ ውስጥ ያሉ ራሳቸውን በዚህ መልክ ያልተመለከቱና ያላወቁን ክርስቲያኖች እንደ ትላንትናው ስላልበሰሉና ስላላደጉ
ሰይጣን ያስፈራራቸው ይችላል። ውሸትን ያሽባቸው ይችላል። ስለዚህ ደግሙብኛል፣ ጠላት በእስራኤል ላይ ተነስተዋል፣ እንደዚህ እንደዚህ ደግሙብኛል፣ በመንገዴ ላይ፣ በልጆቼ ላይ፣ በኑሬ ላይ ብሎ ጠላት ኮንሽስ የሆኑ ሰዎች አሉ። ይህ በርግጥ የነሱ ሐሳብ ነው እንጂ ጠላትን ጠላት ያደረገው ያን አልጉበት ኖሮት አይደለም። ስለዚህ ሁላችንም ባለማወቃችንና በበደላችን ምክንያት ሙታኖች ነበርን አይደለ? በፊትኛን ሲገዛ የነበረው በጉልበቱም አልነበረም። እኛው ራሳችን በኃጢአት ምክንያት ከእግዚአብሔር ተለይተን ለሱ ጉልበት ስር ራሳችን እናደርገን ሰጠን። አሁን ግን የዳናችሁት በምንድን ይላል? በጸጋው ነው። ከዚህ በእምነትና በጸጋ ስለዳናችሁ አሁን ከኢየሱስ ክርስቶስ ጋር ሞታችሁ ተነስታችሁ በአብ ቀኝ ምን አድርጋችኋል? ተቀምጣችኋል። አባታችሁ በሚገኝበት መልካም ህልውና ውስጥ አላችሁ። ስለዚህ እዛ ዓለም ላይ አሁን የተቀመጣችሁበት ዓለም ላይ ድግምት፣ እርግማን፣ ውጊያ የሚባል ነገር ሊመጣ አይችልም። ለእናንተና ለእኔ አሁን አክሰሰብል የሆነው እግዚአብሔር ነው እንጂ ጠላት አይደለም። ስለዚህ በሄዳችሁበት የጠላት አስተሳሰብን አጥፉት። እግዚአብሔር ልጆች ከሆናችሁ በሄዳችሁበት የሚጠብቃችሁ የሚያናግራችሁ አባታችሁ ነው እንጂ ጠላት አይደለም። ስለዚህ ዛሬ ተኝታችሁ የጠላትን ህልም አልማችሁ አትነሱ። ማለም ያለባችሁ የአባታችሁን ፍቅር ብቻ ነው ማለት። ምክንያቱም ያላችሁት በአባታችሁ ህልውና ውስጥ ነው እንጂ በጠላት ህልውና ውስጥ አይደለም ማለት። እና ሰይጣን በታችሁ ብዙ ነገር ቢያመጣም ቢሰራም ማንም ሰው እናንተን ሊቋቋማችሁ አይችልም። ስለዚህ የመጀመሪያው የማያውቁ ያልበሰሉ ማቹር ያልሆኑ ክርስቲያኖች በጠላት ማታለል ብዙ አይነት ማዕበል ተነስቶባቸው ብዙ ነገር ሊያጡ ይችላሉ። ይሄንን ሊያሳጣቸው ዋናው ነገር ጉልበቱ ሳይሆን ማቹር ስላልሆኑ ነው። ያላቸውን ስልጣን ስለማያውቁ ነው። በተገኘው አጋጣሚዎች ሁሉ ይሄ ነው ይሄ ነው እያሉ ለጠላት በሚያወሩት ሐሳብ የተነሳ ጉልበት ይሰጡታል። ስለዚህ ሁላችንም በዙሪያችን የሚጠላን የማይወደን ኢነሚ ቢኖርን ግን መጽሐፍ ቅዱስ እንደሚባለው እናንተን ሁሉ ላይ በሉቃስ ወንጌል ምዕራፍ 10 ላይ የተናገረው ቃል ይህ የሁላችንም ስልጣን ስለሆነ እናነባዋለን ማለት ነው። የተሰጠን ስልጣን ስለ ጠላታችን ስለ ኢነሚ ማወቅ ያለብን ይህን ብቻ ነው። ስለዚህ እኛ ጋድ ኮንሽስ ነን እንጂ ኢነሚ ኮንሽስ አይደለም። አሜን። ጠላት ቢኖርብንም ቢጠላንም ስለ እሱ አውሩ አልተባለም። እናንተና እኔ መቆምና መረጋጋት ያለብን በአባታችን ፍቅር ብቻ ነው። ጌታ ይመስገን፣ ሃሌሉያ። ጥርሱን እያፋጨ ቢኖርም ምንም አትበሉት። ሂድ ምናምን እያላችሁ መደባደብ ያስፈልጋችሁ? ተረጋጉ። ሃሌሉያ። ስለ ጠላት ማሰብ ያለባችሁ አንድ ነገር ብቻ ነው፣ የእግዚአብሔር ቃል የተናገረውን ብቻ ነው። የሰዎችን ኤክስፒሪየንስ አይደለም። አሁን አንዳንድ ሰዎች ሲመሰክሩ ተነስተው ጠላት እንዴት ወስዶ ጥልቅ ላይ ወስዶ አስገብቶ አርዶኝ አብልቶኝ ሲሉ ያ የሰዎች ልምድ ነው እንጂ እግዚአብሔር ቃል ልምድ አይደለም። በጣም ኢንፍሉንስ አደረጉ። ሁልጊዜ እኛ እንድንሰማ እንደ ምሳሌ ከመካከላችን የተቀመጡ ሰዎች የሚጠፉትን ሳይሆን ያሸነፉ ሰዎች ናቸው አይደለ? ይኸውላችሁ ሰይጣን ሁልጊዜ የራሱ ሪፈረንስ ማምጣቶች አይቀርም። ያጠፋቸውን ያሳበዳቸውን ሳያችሁ ይፈልጋል። ያ ማለት ምንድን ነው? እንድጠፉ ስለሚፈልግ ነው። እከሌ እንዴት እንዳደረግኩ እከሌ እንዴት እንዳሳበድኩት ምናምን ብሎ ውሸት ያሰራባቸዋል። ከዛ ጠቅሳችሁ ከምትሞቱ እግዚአብሔር ደግሞ በዕብራውያን 11 ላይ ጠቅሶ ያስቀመጠልን አብርሃም ተመልከት አይደል? ሙሴን ተመልከት። በእምነት እንዴት ድል እንደምናደርግ አንበሳውን ያዘጋ እንጂ አበንሳ የበላውን አልነገረንም ማለት አይደለ? የነገረን ባህር የበላውን ሰው ባህሩን ምን ያደርገውን የከፈሉ። ስለዚህ ሁላችንም ከእግዚአብሔር ከተማርን ለእኛ እንደ ምሳሌ እንደ ማስተማሪያ የምንጠቅሳቸው እምነታችን የምናስቀምጣቸው ዓለምን ያሸነፉትን ነው እንጂ ወደቁትን አይደለም። ስለዚህ አሁንም በዩቲዩብም በፌስቡክም መማር ያለባችሁ ሰይጣንን የማይፈራውን ሰው ነው እንጂ የሚፈራውን ሰው አይደለም። ስለዚህ የመጨረሻ ነብይ ተብሎ እንኳን ስለ ሰይጣን ትልቅነት ቢያወራ ኤክስ አድርጉት። ከፈለጋችሁ ተምራችሁ መፍራት ትችላላችሁ። ግን ልማር አልፈልግም። ከነዚህ አነስ መማር የምፈልገው ካሸነፈው ጋር ነው። እግዚአብሔርም ለእኔ ምሳሌ አድርጎ ያቀረበልኝ ባይብል ላይ ሚሊዮን ሰዎች ነበሩ አይደለን? ግን ለትምህርታችን ኤክስትራክት አድርጎ ያወጣው ምንን ያደረግን ነው ማለት የሚጠቅሙን ሰዎች የታዘዙ ሰዎችም መልካም ሰዎችም እንጂ ሁሉን ነገር ስላለ አይደለም ማለት ነው። እና እናንተም እና እኔም ሁላችንም ልንማር የሚገባ ነው። እና በጣም ብዙ ሰዎች የምትሸወዱት ከእግዚአብሔር ቃል ይልቅ የሰዎችን ልምምድ ስለምትማሩ ነው። ይኸው በቃ ሲ የምትወዱት ሰው ምናልባት ዘመዳችሁ ባለማወቋችሁ ምክንያት ለምሳሌ በፊት እኛ ጌታን ስንቀበል ነበረን በጊዜ የእኛ እህት ወደ ጌታ ሄዳለች።
ሷቀርማ ነው የተቀበለችው በኦልድ ቸርች ውስጥ በቃ ስንጸልይ ምናን ብለስ እንማለ ከሆነ ዘመርቻችሁ ኦ ምናምን ይወድቃል ብለሲል ጣላት ፍላጻ ምናም ይላሉ ማለት አዲስ ክርስቲያን ነን ማለት ነው እንደዚህ ያረገን ወደቅ ይላሉ ያስጨነቀ ሁሉ ጌጣው ተነሰው ጸሎት ውጊያ ውጊያ ነው የሚሉት ማለት ከትንሽ እንጨነቅ ነበር ማለት ከዛ በኋላ እኛን ያስተማሩ ሰዎች የፌስ ሰዎች ነው ጣላት ምናም ምናም ስንል ያለን አረ ጣላት የለም ያለን እኛ ሰባብረን ነው ነጻ ወጣናቸው ማለት እንጂ በጸለይ ቁጥር ሁሉ ቀን መጥቶ ነብይ ጸልዩላችሁ ነበር ከጋነት ነጻ ወጥቶ እግዚአብሔር ያብልኩት ማለት ካልተከሰሰ ካልተደበደበ ወይ ነገር ካለ ፈጽሞ ሰፍታ ይሰማቸው ያ ማለት ያደጉበት ቸርች ካባታቸው ፍቅር ይልቅ ማንንም ይነገራቸው ማለት ነው ስለዚህ በእኛ በነሱ ቤት ላይ የሚነሳው ስቶርም ሁሉ ጊዜ ከጣላት ጋር ተያዘም ሁሉም ነገር ላይ ከዛ እንኳን እሱ ቀርቶ አልፋ የሆነ ነገር ይደለስተል ህልም አይቻለተኛለች የሆነ ጥቁር ነገር የምትሄድበትን መኪና ሲያልፋ አይቻለተኛለች ባክ ዝም ብለሽ ስፍራትሽ ነው ዝም ይላሉ ይመጣላታለሁ ማለት ይሄን ሁሉ አንጓር አስባ ባላውቅም ተናግራ ልታጠምደ እንችላለች እማላውቅ ግን እማልፈራው መስሎ ነው ማለት ነው የእግዚአብሔር ኃይል የእግዚአብሔር መልካምነት በሚገባ ምን እንደሆነ ስለዚህ ኢነሚ ያለውን ቦታ ስለማቀም አሁንም ብዙዎቻችን ክርስቲያኖቻችሁ ልጆቻችሁ እናንተ የጠላትን ትክክለኛ ቦታ ካላወቃችሁ ለልጆቻችሁ ፍራት ታስተምሩቻላችሁ ሰይጣን ይዋጋል ያጠፋል ይገለብጣል ያላችሁ ህልም ያያችሁ ማዕበል ልታስነሱበት ትችላላችሁ ስለዚህ ከሰይጣን ተነስተታችሁ እያወራችሁ ቤታችሁ ለማዕበል አታስነሱ ስለዚህ የሰይጣን ውሸት ምን ማርጋለ ዝም ማሰይት አለባችሁ ዝም ተሰዩት አሁንም ግሮራችሁ እስኪሰነጠቅ ተቃውማችሁ አይደለም ቦታችሁን በማወቅ ብቻ ነው ምናችሁን በማወቅ ብቻ ነው ቦታችሁን በማወቃችሁ ቦታችሁ ቢያብቀኝ ነው ውጊያም የለበትም አንዳንዴ እኮ ክርስቲያን የሚመስለን ማለት ነው ተጠርተን ለድብድብ የጠራን ይመስለን እግዚአብሔር እኮ ለረፍት ነው የጠራን ለውጊያ የጠራን አይደለም ውጊያውን አሸንፎ ለዳንስ ነው የጠራ ለሐሴት ነው የጠራ እንታመሰግን የጠራ ማለት ነው ሃሌሉያ ስለዚህ በምንም ነገር ማዕበሎች ቢነሳም እጆቼን ከፍ አድርጌ የማመሰግንበት ነው እንጂ የምዋጋበት ነገር እውነት እውነት ከገባኝ በኋላ እውነት እንደዚህ ፊታቸው ቁጭም አድርገው የሚዋጉ ሰዎች አዝናለሁ እውነቴን ያሳዝነኛል ይሄ ነው ክርስትና እና በጣም ለምን ይመቻል እኮ ማስፈራራት ሰውን በቃ ማኖፕሌት ማድረግ ይመቻል ጠላት አሰራር ምን አምትሉ ፈራርተው ቁጭም ብሎ ታስቀምጣላችሁ ያ ደስ አይልም ጌታ ኢየሱስ ክርስቶስ ራሱ እንኳን እዚህ የምጠቅስላችሁ ጥቅስ ላይ የሰይጣንን አጋንንት እንዲያወጡ ከሰጣቸው በኋላ ሄደው አጋንንትን ምን አድርጉ ከዚህ መጨረሻ ሐሴት አድርገው መጡ ተደስተው መጡ ከዛ ተገዛለን እኮ ሲሉት እኮ ጌታ ደስ አለው ያን በእኔን አይነት እድል በማግኘታቸው ግን ምን አላችሁ ማለት በዚህ ደስ አይባችሁ ደስ ማስተን ያለባችሁ በአባታችሁ ፍቅር ውስጥ መሆናችሁ በሰማይ ስማችሁ መጻፋር የተባለው ስምኳ ረሚያስ ደስተው መዝገቡ አይደለም ለኛ አሁንናው ነገርኩ የአባታችን ፍቅር ነው አባታችሁ ስለናንተ ያለውን ሐሳብ በማወቅ ደስ ይበላችሁ እንጂ ይሄ ነገር ተራ ነገር አሁንም ትልቁ ነገር ለአንድ ክርስቲያን እግዚአብሔር እንዴት እንደወደደው ማወቁ ነው አሁንም ብዙዎቻችን ግን ይሄንን ቦታችን ካለማወቅ ተነሳ በገዛ አለማወቃችን በገዛ ስንፍናችን ምክንያት በጠላት ሐሳብ ተበልጠን ምን አርጋለን ማለት ነው ከሱ ብዙ ስቶርሞች እየተነሳን ላይፋችንን እናውጣለን ጠላት በምንም ቦታ ላይ እግዚአብሔር እንደሚያስበው ማሰብ ብቻ ነው የሚያስፈልገው አንድ ሰው እንደውም ጤናማ ክርስቲያን ለመኖር መጀመሪያ አባቱ እግዚአብሔር ማን እንደሆነ ማወቅ አለበት ቀጥሎ ሁለተኛ ራሱ ማን መሆን አቀለበት ሶስተኛው ደግሞ ጠላቱ ማን እንደሆነ ማወቅ አለ እቺ በጣም ወሳኝ ነገር ነች እግዚአብሔር ማወቅ የሚባል ያብድን ትብርት ከፈለጋችሁ መስማት ትችላላችሁ ማለት ስለዚህ ነገር በደንብ አስተምሮናል ማለት ስለዚህ እግዚአብሔር ማን እንደሆነ ማወቅ ራስ ማን እንደሆነ ማወቅ ጠላታችሁ ያለበትን ካወቃችሁ በቃ ጥሩ የሆነ ህይወት ለመኖር የምትችልበትን መስመር ያስይዛችኋል ማለት ስለዚህ ይሄን ቃል አንብብላችሁ ከቁጥር 18 ጀምሩ ሉቃስ ምዕራፍ 10 ቁጥር 18 እርሱም እንዲህ አላቸው ሰይጣን እንደመብረቅ ከሰማይ ሲወድቅ አዩ እንግዲህ ባብና ጊንጡ እንድትረግጡ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ የሚጎዳችሁም አንዳች ነገር አይኖርም ይሁን እንጂ መናፍስት ስለተገዙላችሁ በዚያ ደስ አይበላችሁ ስማችሁ ግን በሰማይ ስለተጻፈ ደስ ይበላችሁ አሜን ይወላችሁ በጠላት ኃይል ሁሉ ላይ ምን እንሰጣችኋለሁ ስልጣን እንሰጣችኋለሁ የሚጎዳችሁ ምንድነው አንዳች ነገር ስለዚህ ሰይጣን ተብሎ ለመጣ ነገሮች ሁሉ አንድ ነው እኮ የሚጎዳኝ አንዳች ነገር የለም እችም ብቻ ነው ምንድነው ማን ነው የሚባል ነገር አያስፈልግኝም የሚጎዳኝ ምንድነው አንዳች ነገር ይሄንን ቦታ እግዚአብሔር ሰጥቶናል
መጽሐፍ ቅዱስ እንደሚለው በጠላት ኃይል ሁሉ ላይ አይደል? በቃ ሁሉ ላይ በምንም በሚያስረሳው ምንም ነገር ላይ ስልጣን ሰጣቸዋል። እዚ ሌላ ኤክስፒሪየንስ ሌላ የተቀባ ሰው ሌላ የሆነ ባጋን ስፔሻል የሆነ ሰው መፈለግ ያስፈልጋችሁ። ይሄንን ጠላትን የማሸነፍ ለሁሉ አማኝ ዘተ በርዝራይቱ ነው። የልጅነት ምንድነው መብቶቻችን። እግዚአብሔር በቀባት አይደለም የሚጠብቀው፣ በመወለድን እናሸነፋችሁት። እግዚአብሔር ይሄንን በአገልግሎት አይደለም ሰይጣን አሸናፊ የምትሆኑት። አገልግሎት የተሰጠው ወንጌልን ለማስፋት ነው እንጂ አማኞችን ለመጠበቅ አይደለም። አማኞች ማወቅ ያለባቸው ምናቸው ነው? የልጅነት ምንድነው ስልጣናቸው። ስለዚህ አንዳንድ ሰው ሰይጣን ሲያስወጣ ከናንተ የበለጠ ስፔሻል እንዳለው ታስቡ። ያ አገልግሎት ነው፣ ስራ ለመስራት የተጠው ነው። በዓለም ዘንድ ያሉትን ከተለያየ ችግሮችን ነፃ አውጥቶ ሰዎችን ወደ ወንጌል ለማማረክ የተሰጠ ቱልስ ነው እንጂ በፍጹም ሰዎች በዚህ ቅባት ስር ቁጭ ብለው የሆነ ነገር ያገኙት አይደለም። በስልጣን ደረጃ ጠላትን ለማሸነፍ ሁላችንም ከጨለማው አገዛዝ ወጥተን ወደ ብርሃን መንግስት ውስጥ ገብተናል። በብርሃን ውስጥ ያለ ሰው ፈጽሞ ጨለማ ሊያሸንፈው አይችልም፣ ፈጽሞ ሊቋቋመው አይችልም ነው የተባለው። ሊሞክር አይችልም ማለት ነው። እና በእርግጥ የሰይጣን ቦታ ይህ ነው። እዚህ ግን አንዳንድ አማኞች የተሰጣቸውን የልጅነት መብት ባለማወቅ የተነሳ በራሳቸው ላይ ከጠላት ብዙ ስቶርም ሊያስነሱ ይችላል። ያ ማዕበል ተነስቶ ኑሯቸው ሊጎዳባቸው በጣም ብዙ ነገር ላይ ቻለንጆች ሊገቡ ይችላሉ። ያ ቻለንጅ የገባባቸው በጉልበቱ ሳይሆን ባለማወቅ የተነሳ ነው። ስለዚህ ኢነሚ ብዙ ነገሮች ላይ ቢያስነሳም ቦታውን ካወቃችሁና ጸንታችሁ ቆማችሁ ዲያብሎስን መቋቋም ትችሉ ዘንድ በእግዚአብሔር ኃይል ችሎት ምን ያደርጋችሁ የበረታችሁ ምንድን ነው ሁኑ። በዚህ እውነት ላይ ተቆማችሁ ሊነቀንቃችሁ የሚችል ምንም ነገር የለም ማለት ነው። እና ውጫችን ዳንኤል በነበረበት ጊዜ በእርግጠኛ ሊትራሊ ከእግዚአብሔር ውጭ ሌላን አምልኮ የሚያመልኩ በክፉ መንፈስ ተሞልተው የሚያመልኩ ነገስታት ነበሩ ማለት ነው። ስለዚህ በዛ ኢንስፓይሬሽን በዛ ኃይል ተነስተው እግዚአብሔር የሚያመልኩ ሰዎች ላይ ብዙ ነገርን ጀጅ አድርገው ነበር አይደል? እሳት ውስጥ ያስገብቷቸው ነበር፣ እሳቱ ሊያጠፋቸው አልቻለም። አንበሳ ጉድጓድ ላይ አስገብቷታል፣ አንበሳም ሊቋቋም አልቻለም። ምንም ችግር የለም። ቦታቸውን ያወቁ ሰዎች ሁሉ ማንም ሊቋቋማቸው አይችልም። ስለዚህ ሰይጣንም አጠገቦቻችሁ በምንም ሰው በማንም ነገር ይምጣ፣ የኔ እናንተ መንፈሳዊ ቦታችን ካወቀን የዚህ አይነት ማዕበል ሊቋቋማቸው አይችልም። ስለዚህ ይህን ማዕበል መቋቋም የሚችሉት መጀመሪያ በርዝራይታቸውን በሚገባ ምን ያደርጉ ያወቁ ሰዎች ናቸው። ስለዚህ የተጣችሁ መብት በጠላት ኃይል ሁሉ ላይ በምንድን ነው እንድት ስልጣን ምንድነው ሰጥቷችኋል። እባብና ጊንጡን ተረግጣላችሁ። እባብና ጊንጥ በተፈጥሮ መርዝ ያላቸው ጎጂ እንስሳዎች ናቸው። ግን በእግራችሁ ምን ታደርጋላችሁ? ተረግጣላችሁ። ጫማም ታታረጉ ብትረግጧቸው ችግር የለም ማለት ነው። የሚጎዳቸው አንዳች ነገር የለም። ስለዚህ አንድ ነገር የስኪ የሚጎዳኝ አንዳች ነገር የለም በርሱ አንዳች ፈልጉና ምንም የለም ማለት ነው። ስለዚህ ሪላክስ፣ ተረጋጉ። በጠላት አቅጣጫ የተረጋጋ መንፈስ ይኖራችሁ ይገባል። ጌታ ይመስገን። ከዛ በኋላ ስለ ራሳችሁ በማወቅ ደግሞ የምታደርጉበት ጊዜ በጣም የበለጠ ሁለተኛው በላይፋችን ላይ ስቶርም የሚነሳው ወይም ማዕበሎች፣ ቻሌንጆች፣ ውስብስብ ነገሮች የሚነሱብን ነገሮች ራሳችንን የራሳችንን ጤናማ የሆነ መንገድ ባለማወቅ ላክ ኦፍ ኖሌጅ ማለት ነው።